ከነገ ጀምሮ መደበኛ ጉባኤውን የሚያካሂደው ጨፌ ኦሮሚያ በተለያዩ ጉዳዮች ላይ ይመክራል ተብሎ ይጠበቃል ጉባኤውን አስመልክቶ መግለጫ የሰጡት የጨፌ አፈ ጉባኤ ሰአዳ አብዱራህማን ጨፌው በትኩረት ከሚመክርባቸው ጉዳዮች መካከል የክልሉን ሰላምና ጸጥታ የተመለከተ አንዱ ነው ብለዋል ነጋፊ ተስገቢን ኡመታ ምርከኔሱ ከይሰት አከሚቴ ወጂን ወጀ ተማጅራ ሰላም ና መረጋጋት ህዝቡ ዘንድ እንዲኖር ምን እየተሰራ ነው በተሰራው ስራ የህዝቡ እርካታ እንዴት ይታያል የሚለው ይገመገማል የቀጣይ አቅጣጫም ይቀመጣል መሰረተ ልማት ላይ ባለፉት ወራት የተሰሩ ስራዎች ይገመገማሉ። ቀጣይ አቅጣጫም ይቀመጣል ምርትና ምርታማነትን በተመለከተም ለማሳደግ እየተሰሩ ያሉ ስራዎች ይገመገማሉ በዚህ ረገድ በመስኖ ልማቱ በስንዴ አበረታች ውጤት ታይቷል ይህን የስንዴ ምርት በክልሉ በሁሉም አካባቢዎች ተመሳሳይ በሆነ መልኩ ለመስራት ትኩረት ይሰጣል እንዲሁም ጠንካራ ና ደካማ ጎኖች ይታያሉ ያንቄንጅሩ ፉለድሮሆ ማልትኑራ ይገመ ከንጂውሰን ከዚህ በተጨማሪ ጉባኤው በክልሉ ያጋጠሙ የተፈጥሮና ሰው ሰራሽ ችግሮችን እየተመለከተ ጉዳይ ይመክርበታልን ብለዋል ከዚህ ባለፈ አቅጣጫዎችንም እንደሚያስቀምጥ ነው አፈ ጉባኤው አይተናገሩት እንዲሁም የተለያዩ ረቂቅ አዋጆች ላይ ተወያይቶ እንደሚያጸድቅም ተናግረዋል ረኮን ሆንጌዳ ረኮን ነም ቶልቺ አዳዳ ናኖ ላ ኬኛ ሰት በክልላችን ተከስቶ ነበር ከዚህም ባለፈ የተለያዩ ሰው ስራሽ ችግሮች አጋጥመውናል እነዚህን ያጋጠሙንን ችግሮች የክልላችን ህዝብ በመተባበርና በአንድነት በመቆም የእርስ በርስ አጋርነቱን አሳይቷል የመረዳዳት ባህላችንን የሚያሳድግልንን የቡሳ ጎኖፋ የመረዳጃ ተቋምን የተመለከተ ረቂቅ አዋጅም ጨፌው ይመክርበታል ጥኔ ለብሲ ቡሳ ጎኖፋ ኦሮሚያ ስ ከን ያኤ ከናን ከሚር ከናውዳ ከጊዜ ወደ ጊዜ እየተባባሰ የመጣው የኑሮ ውድነትና የገበያ አለመረጋጋትም የጨፌው አፈ ጉባኤ በትኩረት ይመከርበታል ያሉት ጉዳይ ነው ቃሌንስ ጅሬኛስ ረኮ አማታቴ የሮማንተና መኒኬኝ አካጀንዳት የኑሮ ውድነቱ ህዝባችን እየተቸገረበት ያለው ዋና ጉዳይ ነው በኑሮ ውድነቱ የመንግስት ሰራተኛውም እየተቸገረበት ይገኛል ስለዚህ ይህ የጨፊው ጉባኤ በዚህ ጉዳይ ላይ በጥልቀት ይመክራል ከነገ ጀምሮ የሚካሄደው ጉባኤው በተለያዩ ጉዳዮች ላይ ከመወያየት ባለፈ ሹመቶችንም ይሰጣል ተብሎ ይጠበቃል